ሰላም ጤና ይስጥልኝ ክብራት እና ክብራን፣ ይህ በአይነቱ ለየት ያለ አዝናኝና አስተማሪ የሆነ አዲሱ ፕሮግራማችን ነው፣ የራስ ገጽታ። እንደተለመደው ዛሬ አንድ እንግዳ ይዘን መጥተናል። ይህም እንግዳ መቀመጫቸውን ዩጋንዳ አድርገው የዶሮ ሰቆቃና ስቃይ ይብቃ ይብቃ ብለው ትዊተር ገጻቸው ላይ በመለጠፍ ብዙ አነጋጋሪ የሆኑ ግለሰብ ናቸው። እንደውም በትዊተር ላይ በጻፉት ጽሁፍ አማካኝነት በዩሮፕና በአሜሪካ የሚኖሩ የተለያዩ ኢትዮጵያውያን ይህንን ጽሁፍ ተከትሎ ሰላማዊ ሰልፍ ወጥተዋል። እናም የዛሬ እንግዳችን የዶሮ ነጻ አውጪ ፓርቲ መስራች የሆኑት አቶ ደምስሰው ደባልቄ በቀጥታ መስመር ላይ ናቸው። ውድ ጊዜዎትን ሰውተው ለቃለ ምልልሱ ፍቃደኛ ስለሆኑ በጣም አመሰግናለሁ። ኧረ ምንም አይደለም። እንዳንተ አይነት እውነቱን ነው ለህዝብ ፈልፍሎ የሚያወጡ ሰዎች መበረታታት መመስገን ይኖርባቸዋል እና አመሰግናለሁ ስለጋበዝከኝ። እሺ፣ ወደ ጥያቄ ስገባ ምን አስበው ነው? ምን አነሳስቶት ነው? ቆይ ምን ለማለት ፈልገው ነው እንደዚህ አይነት ጽሁፍ ጽፈው በጣም አነጋጋሪ የሆኑት? ምን አስበው ነው? በእውነቱ የኛ የሰው ልጆች ክፋት ከቀን ወደ ቀን እየጨመረ ነው። ሰው ከመግደል አልፈን ራሱ ዶሮዎች ላይ ራሱ መተናል። ምንም የማያውቁ ምንም የማያደርጉን ዶሮዎችን ራሱ በማረድ ላይ ነው የምንገኘው እና ይህ ነገር አሳስቦኝ ነው። ከድሮም ጀምሮ ነው ያሳስበኛል። ሀገር ቤትም እያለሁ ነው ያሳስበኛል። እና እስከ መች ድረስ ነው በሚል ሀሳብ ነው ይሄ እንደዚህ አይነት ጽሁፍ ጽፌ አነጋጋሪ ለመሆን እየበቃሁት። ልጅን ከእናቱ መነጠል ከባድ እንደሆነ ሁሉ እንቁላልንም ከዶሮ መነጠል ማለት በጣም ፔንፉል ነው። አሁን እኔ የእንቁላሉ ህይወት ያሳስበኛል። እንቁላሉ ምን ሊሆን ነው ወደፊት? እንቁላሉ ላይ የሚመጣው የሳይኮሎጂካል ጉዳቶች አሉ። አሁን በኋላ ተነስቶ እኛን ራሱ የማይበቀልበትና ክፉ ነገር እንደማያደርግብን ምን ዋስትና ምን ኤቪደንስ አለን? በጣም የእንቁላሉ ላይፍ ወደፊት ከባድ ነው የሚሆነው። የሰው ልጅ ላይ የሚኖረው ጥላቻና ቂም እኔ ያሳስበኛል። ዶሮዎች ራሱ ለበዓል ራሱ ሲታረዱ በጣም አጀት የሚበሉ እነሱ ራሳቸው የራሳቸው ላይፍ አላቸው። ራሳቸው ቤተሰብ መስርተው መኖር ከብረው ና መኖር ይፈልጋሉ ዶሮዎቹ ራሱ እና አይዞት እና ምናምን የዶሮዎቹ ባጭር መቀረፍ በጣም ይሰማኛል፣ ያመኛል። ባይገርምህ እኔ በምኖርባት ሀገር ራሱ እዚህ ኡጋንዳ ውስጥ ራሱ ዶሮ ሊነኩ አይደለም፣ ባንዲራቸው ራሱ ዶሮ ነው። አስዩሲ ዶሮ ነው ባንዲራቸው። እናም ዩ ካን ሲ ለዶሮ ያላቸው ፍቅር እና ለዶሮ ያላቸው እንክብካቤና ትኩረት። እንደውም እዚህ ሀገር ባይገርምህ እዚህ ኡጋንዳ ውስጥ ከህፃናትና ከሴቶች ቀጥሎ መብት የሚሰጠው ለዶሮዎች ነው፣ ቀጥሎ ለወንድ ይሰጣል። ዊች ሚንስ ዶሮዎች ከወንዶች የተሻለ ክብር አላቸው ማለት ነው። እዚህ ራሱ በመንገድህ ላይ ራሱ ዶሮ ብታይ አታበእሽ ምናምን አትልም። እኛ ግን ታያለህ ደንግጠው ሲሮጡ ምናምን ድንጋጤው ራሱ ይሰማሃል። እናም እዚህ ራሱ ዶሮ በመንገድ ላይ እጅ ነስተህ ነው ማለፍ ያለብህ፣ ክብር መስጠት አለብህ። ባይገርምህ እንደው በዚህ በዩጋንዳ ኮንስቲትዩሽን አንቀጽ 49 ምን ይላል መሰለህ? ዶሮ ራሱ እንኳን መግደል አይደለም ይላል፣ ገላምጠህ ራሱ ካለፍክ የ15 ዓመት እስረኛ ትሆናለህ። ለምን? የባንዲራው ተቃዋሚነት እንደ አሸባሪ ነው የሚቆጥሩት ዶሮዋን። ገላምጠህ ራሱ ካለፍክ። እሺ ቆይ፣ ከገደልክስ? ያው እንደ ሰው ይለያያል። ማለት ያው ሴት ከሆነች የገደለቻት ዶሮዋን የጽኑ እስራት ነው የምትታሰረው። ወንድ ከሆነ ደግሞ ይገደል ነው የሚለው። ወንድ ከሆነ ማጅራቱን ብለ ይሞት ነው የሚለው እና ህፃናት ደግሞ ከሆኑ በሚገርም ሁኔታ ለ6 ወር ወተት ይቀጣል።
መተት እንዳይጠጡ 9 ወር ሙሉ በሱ ብቻ እንዲጠጡ ይደረጋሉና ህጉ እዚህ በዶሮ ዙሪያ ያለው ህግ በጣም የጠበቀ ነው፣ ስትሪክት ነው። አሱሲ ፍላጉ ላይ ራሱ ያለችው ዶሮ ስሟ እንትና ነው፣ ድንበሯ ነው እና ድንበሯ የምትባለው ዶሮ የወርቅ እንቁላል ነው የምትጥለው ይባላል። ለምንድን ነው ድንበሯ የተባለችው? እቺ ዶሮ ለምንድን ነው ድንበሯ የሚል ስም የተሰጣት? አዎ በዚህ እኔም ገርሞኛል፣ ለምን ድንበሯ እንደተባለች። እናም ፕሬዚዳንቱን ቡጉዱ ባንጋዳን ስጠይቅ ያገኙት መልስ ምንድን ነው? በ1995 ይመስለኛል በተደረገው ኢትዮጵያ ውስጥ በተደረገው የዶሮ ማጥፋት ስትራቴጂ ላይ እነዚህ ድንበሯ የተባሉት ዶሮዎች ራሳቸውን ለማዳን ብለው ነው ተፈናቅለው ኡጋንዳ ተፈናቅለው የመጡ ዶሮዎች ናቸው። እናም ድንበር ተሻጋሪ ዶሮ ስለሆኑ ነው ድንበሯ ለማለት የተሰኙት። እናም እኔ በጣም አንጀትን የሚበላኝ ነገር ቢኖር ነው መታረዱ። እሺ ይታረዱ፣ ግን ነው ከታረዱ በኋላ ነው ላይ ነው ሳፋ ይከደናል። አይዞት። አጠገቡ ውሃ ወይ ሶፍት የለም? ትንሽ ለመረጋጋት ይሞክሩ። አይዞት። አለኝ። ይቅርታ፣ በጣም ይቅርታ። ስሜቴ ስለነኩት ነው። ይገባኛል። አይ ነው ይገባኛል። እሺ ችግር የለውም። እናም እኔም ብለው ትንሽ ሰብአዊነት ይሰማል ነው የምለው። ሰብአዊነት እንኳን ትንሽ ቢሰማል ለዶሮ የምንሰጠው ክብር ራሱ ከፍ ይል ነበር። ዩኖ እዚህ እኮ አንገት ያደሩ እኮ ጸያፍ ነው። አንገቷ እንደዚህ ፈቅ አይዞት ምለው። እኔ በእነሱ ቦታ ሆነን እኔ ታርደህም ሳፋ ላይ ጨምር ሌት ፊል ዘ ፔን ስሜቱ ከባድ ነው። እኔ ቃላት ያጠኛል። ከምን አይነት ዘመን ላይ እንደደረሰ እኔ ሳስቡ በጣም ነው የሚያመኝ። ነው እሺ ታረዱ ሳፋ ብሎ እንደምሉ እንዴት እንደሚገነጣጥሯቸው ሳስብ እሱ ብቻ አይደለም ነው ገነጣጥለው ራሱ የፈለውን። አይዞን ጠንከር ማለት ነው ጠንከር ማለት ነው። በሀገር የመጣ ጉዳይ ስለሆነ እሺ። እንደዚህ አይነት ችግሮችን ለመቅረፍ ከአሜሪካና ከአውሮፓ ሰዎች ጋር እያወሩ እንደሆነ አውቃለሁ እና ምን አይነት ስራ ነው እየሰሩ ያሉት? እንደዚህ አይነት ችግርን በኢትዮጵያ ለማስቀረፍ ምን አይነት ስራዎች ላይ እየተሳተፉ ነው? አዎ ከ2010 ጀምሮ እንደዚህ አይነት ጭቆናን ለማስቆም ብዙ ታግለናል፣ ብዙ ጥረናል። እንደውም ካስታወስክ ሜቢ አንድ ሀገር ቤት ስለሆንክ ነው 2010 ላይ ነበር የጀመርነው የዶሮን ዋጋ መስቀልና እናም የኢትዮጵያ ሕዝብ ዶሮ እም ብለው እንዲተውና ዶሮ የሚባል ነገር እንዳያስበው አድርገን ነበር ዋጋ እየጨመርን የነበረው እና ነው ከእንትኑ ከሀገሪቷ ለመረጋጋት አንጻር ትንሽ ዝቅ አድርገናል። ነው 2010 ላይ እንደምታውቀው ወደ 300 ምናምን ብር አድርሰነው ነበር አንድ ዶሮ ዋጋ። 2011ም ያው ትንሽ 400 አድርገነው ነው 2012 ትንሽ ጨምር አድርገነዋል ወደ 600 ብር አድርሰነዋል። ግን በአሁኑ በ2013 ያለምነው ታርጌታችን ምንድን ነው? አንድ ዶሮ 1400 ብር እንዲሸጥና ሰው እብድ ብሎ ዶሮ የሚባል ነገር እንዳይገዛ፣ እንዲሁም ዶሮ ብቻ አይደለም እንቁላል የሚባልም ነገር እንዳይበላ፣ እንቁላል ወደ 15 ብር ለማሳደግ ከብዙ ባለስልጣናት ጋር እየሰራን ነው፣ ከብዙ ደላሎች ጋር ኢትዮጵያ ሕዝብን
ዶሮ የሚባል ነገር እንዳያስቡ ለበዓል እንዳያስቡ። ብዙ በዓላት አሉ ኢትዮጵያ፣ የክርስትናም የእስልምናም አሉ። በዛ ሁላ በዓላት ላይ የሚታረዱት ዶሮዎችን ህይወት ለመታደግ ብዙ እየጣርኩ ነው። የዶሮ ነፃ አውጪ ፓርቲ መስራች እንደመሆኔ መጠን ብዙ ነገሮችን እዚህም ካለ ነው ከኡጋንዳ ፕሬዚዳንታችን ጋር ከቡጉዱ ባንጋዳም ሆነን ብዙ ስራዎችን በመስራት ላይ ነን። ግን ቆይ እርሱ በህይወቱ ዶሮ ወጥ በልተው አያውቁም? ማ እኔ ደፈት ያርገኝ እኔ ዶሮ ራሱ በዞሩበት ሂጅ አላውቅም። ዶሮ ወጥ ኧረ እኔ በስመ አብ በልቼ አላውቅም። ይቅር ይበል። ብዙ ሰዎች ደግሞ አንተ ሆቴል ገብተህ ቺክን እያዘዝክ ምናምን እኛ እዚህ ዶሮ አትብሉ ምናምን እያልክ ምናምን ብዙ ሰው ይለኛል። ግን ያልገባቸው ነገር አለ። ቺክን እና ሄን ይለያያል ነው። ሄን ዶሮ ነው። ቺክን ደግሞ ቆቅ ነው። እሺ፣ አመሰግናለሁ። በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ፒስ ሰላም።